አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ያሊፍ ሚዲያ ቤተሰቦች እንዴት ናችሁ? በዛሬው መሰናዷችን የምንቃኘው የአቢ ሁረይራ ረዲየላሁ ዐንሁ ታሪክ ይሆናል። አብራችሁን ሁኑ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዕዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። አቡ ሁረይራ ለሙስሊሙ ህብረተሰብ ከ5374 በላይ ሐዲሶችን ጠብቆ አቆይቷል። የታሪክ ሊቃውንት عن ابي هريره رضي الله عنه قال قال رسول الله صلى الله عليه وسلم በዚህ አረጋ አማካኝነት ከእስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁረይራ የሚለውን ስም ሊለምዱ ችለዋል። በንግግሮችና በትምህርቶች፣ በጁማአ ኹጥባዎችና በአውደ ጥናቶች፣ በሐዲስ፣ በፊቅህና በታሪክ መጻፍ አቡ ሁረይራ የሚለው ስም በዚህ መልኩ ይጠቀሳል። በእሳቸው አስደናቂ ጥረቶች አማካኝነት በሺዎች የሚቆጠሩ ሐዲሶች፣ የረሱል ሰለላሁ ዐለይሂ ወሰለም ንግግሮች ለቀጣዩ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብ ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብደላህ ኢብን ዑመር ረዲየላሁ ዐንሁ፣ አነስ ኢብን ማሊክ ረዲየላሁ ዐንሁ፣ ኡሙል ሙእሚን አይሻ ረዲየላሁ ዐንሁ፣ ጃብር ኢብን አብደላህ፣ አቡ ሰዒድ አልኹድሪ ረዲየላሁ ዐንሁም ከአንድ ሺህ በላይ የሚሆኑ ሐዲሶችንና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁረይራ እስልምናን የተቀበሉት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል ኢብን ዑመር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻን ተከትለው ባለው ክልል ውስጥ ነው። ጡፈይል ነብዩን ሰለላሁ ዐለይሂ ወሰለም ከተገናኘና በእሳቸው ተልእኮ የመጀመሪያ አመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ሰፈሩ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያ ሰዎች አቡ ሁረይራ አንዱ ነበር። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኛዎቹ የደውስ ተወላጆች አልነበሩ። ጡፈይል በድጋሚ መካ በሄደ ጊዜ አቡ ሁረይራም ረዲየላሁ ዐንሁ ተከተሉ። እዚያም የነበሩት ነቢይ ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፉ። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ጠየቁት፣ ስምህ ማን ነው ሲሉ ጠየቁት። እሳቸውም አብዱሽምስ ወይንም የፀሐይ ባራ ብለው መለሱለት። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ የአላህ መልእክተኛ፣ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቁት አቡ ሁረይራ በሚለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉም የድመት አባት ማለት ሲሆን ስያሜውን ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁረይራ ለበርካታ አመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በ7ኛው አመት መጀመሪያ ላይ ነበር ከሌሎች ጎሳዎች አባላት ጋር ሆነው መዲና የገቡት። በዚያ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሃይበር ዘመቻ ሄደው ነበር። አቡ ሁረይራ ረዲየላሁ ዐንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለስ ሱፋህ ሰዎች ጋር ተቀላቅለው ማረፊያቸውንም መስጂድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪትነት ወይንም አጋሪነት ያልተቀላቀለችው እናታቸው አብራቸው ነበረች። እናታቸው ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ አንዳንድ ቃላትን ተናገረች። አቡ ሁረይራ እጅግ አዘኑ። አይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱልም አንተ አቡ ሁረይራ ለመሆኑ ምን ያስለቅሰሃል አሏቸው። እናቴ እስልምና እንድትቀበል ከመግፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቃወመኛለች። ዛሬም እንደገና ብነግራት የማልወዳቸውን ቃላቶች ከእርሷ ሰማሁ። የአቡ ሁረይራ እናት ልብ ኢስላምን ለመቀበል እንዲጋራ ሁሉንም ማድረግ የሚችለው አላህ ሱብሓነ ወተዓላን ይለምኑልኝ ሲል አቡ ሁረይራ ረሱል ሰለላሁ ዐለይሂ ወሰለምን ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ጥያቄ በመቀበል ዱዓ አደረጉለት።
ከዚያ በኋላ ስለሆነው አቡ ሁረይራ ራዲየላሁ ዐንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኙት። የሚቀዳና የሚፈሱ ሀደምጽ ሰማው። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ መሰክራለሁ። ሙሐመድ የሱ አገልጋይና መልእክተኛ መሆኑንም መሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘንና እያለቀስኩ እንደሄድኩት ሁሉ አሁን ደግሞ የደስታ እንባ ያፈሰስኩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሃነ ወተዓላ የርሰውን ዱዓ ተቀብሎ የአቡ ሁረይራን እናት ወደ ኢስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ ዐንሁ ነብዩን ሰለላሁ ዐለይሂ ወሰለም ሲበዛ ወደዷቸው። ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸው የነብዩ ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቅም። ላገኙት መልካም እድል ዘውትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነብዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር። አቡ ሁረይራ ረዲየላሁ ዐንሁ መዲና ከደረሱበት ወቅት ጀምሮ እውቀት ለመሰብሰብ ልባቸውን ክፍት አድርገው ነበር። የረሱል ሰለላሁ ዐለይሂ ወሰለም ታዋቂ ጓደኛ ዘይድ ኢብኑ ሳቢት ረዲየላሁ ዐንሁ የሚከተለውን ተናግሯል። አቡ ሁረይራና እኔ ሌላ ጓደኛዬ መስጂድ ውስጥ ዱዓ እያደረግን ሳለን ረሱል ሰለላሁ ዐለይሂ ወሰለም መጡ። ከኛ ጋር ተቀላቀሉ። እኛ ዝም ስንል እሳቸው ስታደርጉ የነበረውን ቀጥሉ አሉ። ስለዚህ ጓደኛዬና እኔ አቡ ሁረይራ ረዲየላሁ ዐንሁ ከማደርጋቸው በፊት ለአላህ ዱዓ አደረግን። ነብዩም ሰለላሁ ዐለይሂ ወሰለም ለዱዓችን አሚን ማለት ጀመሩ። ከዚያም አቡ ሁረይራ ረዲየላሁ ዐንሁ ጌታዬ ሆይ ሁለቱ ጓደኞቼ የጠየቁትን እጠይቅሃለሁ፣ እንዲሁም የማይረሳ እውቀትን እለምንሃለሁ በማለት ዱዓ አደረጉ። ረሱል ሰለላሁ ዐለይሂ ወሰለም አሚን አሉ። ከዚያም እኛ አላህን የማይረሳ እውቀት እለምነዋለን ስንል ረሱል ሰለላሁ ዐለይሂ ወሰለም የደወሱ ወጣት ከእናንተ በፊት ይህንን ለምኗል አሉ። አቡ ሁረይራ ረዲየላሁ ዐንሁ በነበራቸው ከፍተኛ የማስተዋስ ችሎታ ከረሱል ሰለላሁ ዐለይሂ ወሰለም ጋር ባሳለፏቸው 4 ዓመታት እሳቸው ሲናገሩ የሰሙትንና ሲሰሩ ያዩትን ነገሮች ሁሉ በአእምሯቸው ለማጠንጠን አቀዱ። ያላቸውን ልዩ ችሎታም በመገንዘባቸው በሙሉ ኃይል ለኢስላም አገልግሎት ይጠቀሙበት ጀመር። አቡ ሁረይራ ረዲየላሁ ዐንሁ የእረፍት ጊዜም ነበራቸው። ከብዙዎቹ ሙሃጅሮች በተለየ ሁኔታ ራሳቸውን ከንግድ ይልቅ በትምህርት ቢያሳትፉ ይመርጡ ነበር። ከብዙዎቹ አንሷሮች በተለየ ሁኔታ የሚያለሙት መሬትም ሆነ የሚንከባከቡት አዝመራ አልነበራቸው። መዲና ውስጥ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ቆዩ። እሳቸው መንገድ ወይም ዘመቻ ሲሄዱ አብሯቸው ይጓዛሉ፣ ይዘምታሉ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው አጠንጥነው በያዟቸው ሐዲሶች ብዛት ብዙ ሶሐቦች ይደነቁና ብዙውን ጊዜ አንድን ሐዲስ የትና በምን ሁኔታዎች ውስጥ እንደሰሙት ይጠይቋቸው ነበር። አንድ ጊዜ መርዋን ኢብን አልሐካም የአቡ ሁረይራን ረዲየላሁ ዐንሁ የማስታወስ ችሎታ ለመፈተን ፈለገ። ከእሳቸው ጋር በአንድ ክፍል ውስጥ ተቀምጠው ሳለ ከአንድ መጋረጃ ጀርባ አቡ ሁረይራ ረዲየላሁ ዐንሁ ሳያውቁ አንድ ጸሐፊ በማስቀመጥ አቡ ሁረይራ ረዲየላሁ ዐንሁን የሚናገሩትን ሙሉ እንዲጻፍ አዘዘው። ከአመት መረዋን አቡ ሁረይራን በድጋሚ በመጥራት ጸሐፊው የመዘገበውን ሐዲስ እንዲደግሙለት ጠየቃቸው። አንዲት ቃል እንኳን አለመርሳታቸው እውን ሆነ። አቡ ሁረይራ ረዲየላሁ ዐንሁ በአእምሯቸው ያጠነጠኑትን ሐዲስና በአጠቃላይ የኢስላምን እውቀት ለማስተማርና ለማስተላለፍ ይጨነቁ ነበር። አንድ ቀን በመዲና ሱቅ አጠገብ ሲያልፉ እንደተለመደው ሰዎች በመሸጥና በመግዛት ተጠምደው ሲያዩ እንዲህ አሏቸው፣ እናንተ የመዲና ሰዎች እንዴት ደካሞች ናችሁ አሉ። እኛን ደካማ የሚያስብለን ነገር ያያሉ አቡ ሁረይራ ብለው ጠየቋቸው። የረሱል ሰለላሁ ዐለይሂ ወሰለም ውርስ እንደታደለ እናንተ በዚህ ናችሁ?
አትሄዱም ምን ድርሻችሁን አትወስዱም አሉ። የት ነው አቡ ሁረይራ በማለት ጠየቋቸው። መስጂድ ውስጥ ብለው መለሱ። እነሱም በፍጥነት ሄዱ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ተጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን ምንም ነገር ሲታደር አላየንም አሉ። አቡ ሁረይራ ረዲየላሁ አንሁ እስኪመለሱ ተጠበቋቸው። ሰዎቹ ተመለሱ። ከዚያም አቡ ሁረይራ ወደ መስጂድ ሄደን ገባን ምንም ነገር ሲታደር አላየንም አሉ። መስጂድ ውስጥ አንድም ሰው አላያችሁም ሲሉ ጠየቋቸው። ሰዎቹም ጥቂት ሰዎች ሶላት ሲሰግዱ፣ ጥቂት ሰዎች ቁርአን ሲቀሩ፣ እንዲሁም ጥቂት ሰዎች ስለ ሐላል እና ሐራም ሲወያዩ አይተናል አሉ። አቡ ሁረይራም ረዲየላሁ አንሁ ወየውላችሁ ያ ነው የረሱል ሰለላሁ ዐለይሂ ወሰለም ወርስ በማለት መለሱላቸው። አቡ ሁረይራ ረዲየላሁ አንሁ ለውቀት የነበራቸው ብርቱ ፍላጎት የተነሳ ብዙ መከራዎችን እና ችግሮችን አሳልፈዋል። ብዙውን ጊዜ ተርበዋል፣ ተጎሳቅለዋል። ስለ ራሳቸው ሲናገሩ በከባድ ረሃብ በተሰቃየው ጊዜ ወደ ነብዩ ሰለላሁ ዐለይሂ ወሰለም አንድ ጓደኛ ዘንድ ሄጄ ሳለ ቁርአን አያት እጠይቀውና እሱን ስማር ከእርሱ ጋር እቆያለሁ። ከዚያም ወደ ቤቱ ወስዶ ምግብ ይሰጠኛል። አንድ ቀን የደረሰብኝ ረሃብ በጣም የጠና ከመሆኑ የተነሳ በሆዴ ላይ ድንጋይ አሰርኩኝ። ከዚያም ሰሃቦች የሚተላለፉበት መንገድ ላይ ተቀመጥኩኝ። አቡበከር ረዲየላሁ አንሁ በአጠገቤ ሲያልፍ ሳለ አላህ ቁርአን አንድ አንቀጽ ጠየቋቸው። እኔ የጠየቅኳቸው እንዲጋብዙኝ ነበር፣ ነገር ግን አላደረጉት። ከዚያ ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በአጠገቤ ሲያልፉ ስለ አንድ የቁርአን አያት ጠየቅኳቸው፣ ነገር ግን እሳቸውም ምግብ አልሰጡኝም። ከዚያ ረሱል ሰለላሁ ዐለይሂ ወሰለም በአጠገቤ ሲያልፉ እንደ ራበኝ አወቁና አቡ ሁረይራ አሉ፣ ምን ልታዘዝ በማለት መለስኩ። እቤታቸው ወሰዱ። ወተት በሰሃን አገኙና ቤተሰቦቻቸውን ይህንን ከየት አገኛችሁት በማለት ጠየቁ። አንድ ሰው ለርሶ የላከው ነው በማለት መለሱላቸው። አቡ ሁረይራ አህለ ሱፋን ወይንም መስጂድ አዳሪዎችን ሂደህ ጥራቸው አሉ። አቡ ሁረይራም ረዲየላሁ አንሁ የተናገረችውን ፈጸሙ። ለአንድ ሰው የማይበቃ የነበረው ወተት በአላህ ሱብሃነሁ ወተዓላ ተአምር ለሁሉም ተዳረሰ። በእርግጥ ሙስሊሞች ታላቅ ሀብትና እያንዳንዱን አይነት ጠቃሚ ነገር የታደሉበት ጊዜ መጣ። አቡ ሁረይራም ረዲየላሁ አንሁ የራሳቸውን የሀብት ድርሻ አገኙ። ቤት፣ ሚስትና ልጅ ነበራቸው። ነገር ግን የዚህ ሀብት መምጣት የእሳቸውን ማንነት አልለወጠውም። የተቸገሩባቸውን ቀናትም አልረሱም። እሳቸውም እንዲህ ይሉ ነበር፣ ወላጅ እንዳጣ ልጅ አደግኩ፣ እንደ ደሃ ምስኪን ተሰደድኩ። ለሆዴ ምግብ ከቡስራህ ቢንት ገዘዋን ረዲያላሁ አንሁ መውሰድ አዘወትር ነበር። ሰዎች ከጉዞ ሲመለሱ አገለግላቸውና ለመሄድም ሲነሱ ግመሎቻቸውን እመራላቸው ነበር። ከዚያም አላህ ሱብሃነሁ ወተዓላ ቡስራህን እንዳገባ ምክንያት አደረገልኝ። ስለዚህ የአቡ ሁረይራ ረዲየላሁ አንሁ እምነት ላጠናከረለትና ኢማም ላደረገው አላህ ምስጋና ይገባው። የመጨረሻው ሀረግ የመዲና አስተዳዳሪ የሆኑበትን ጊዜ የሚያመለክት ነው። አብዛኛው የአቡ ሁረይራ ጊዜ ያልፍ የነበረው በኢባዳ ነው። ለሊቱም በስግደት ቆሞ ማደርና በኢባዳ ማሳለፍ ባለቤታቸውንና ሴት ልጃቸውን ጨምሮ የቤተሰባቸው የተለመደ ተግባር ነበር። እሳቸው የሌሊቱን አንድ ሶስተኛ ቆመው ሲያድሩ ባለቤታቸው ሌላውን አንድ ሶስተኛ፣ ልጃቸው ደግሞ ቀሪውን አንድ ሶስተኛ ይቆሙ ነበር። በዚህ ሁኔታ በአቡ ሁረይራ ረዲየላሁ አንሁ ቤት ውስጥ ያለ ኢባዳ ዚክርና ሰላት አንዲት የሌሊት ሰዓት አታልፍም ነበር። በዑመር ረዲየላሁ አንሁ ኸሊፋነት ዘመን ዑመር የባህሬን አስተዳዳሪ አድርገው ሹመዋቸዋል። ዑመር ኢብኑ አልኸጣብ ረዲየላሁ አንሁ በአስተዳዳሪነት ይሾማቸው የነበሩ ሰዎች አመራረጥ በጣም ጠንቃቃ ነበሩና። የተወደዳችሁ አድማጮቻችን፣ የዛሬ ፕሮግራማችን እንደተመቻችሁ ተስፋ አደርጋለሁ። በሰማነው አላህ የምንማር ያድርገን እያልኩኝ የዛሬ ፕሮግራማችንን በዚህ እንዘጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዳዲስ እስላማዊ ዳዕዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ።